ሄዱ ቢላቸው ደርሶ ቀኑ ጠገደ እንዴት ነው ሊቆረ ቆረ ይቻለው ህዝቡ እንዴት ነበር ከድሮ ገራ ሲጀምር ጠገዴማ እንግዲህ ያቀናው በለው ነው የሚባል በለው የሚባል እንግዲህ አቀናው እንግዲህ ምድረ በዳ ነው የነበረ በለው አቀንቶ በኋላ እንግዲህ ቤት ይወርዳል እንግዲህ በዚያ አድርጎ እንግዲህ አንገረብ ለአንገረብ አድርጎ በዚህ ዘለቀ እንግዲህ በዚህ ዘልቅ በኋላ እዚህ ሜዳ እንግዲህ በካዛ አድርጎ ዘልቆ እንግዲህ በዚህ ዛሬ በሚታረሰው በረሃ እሱ አስሶ እንግዲህ ይመጣና እንግዲህ በዚህ ሻግር የሚባል ዘልቆ እዚህ ሲደርስ እንግዲህ በኋላ ሜዳ ወለል ያለ ሻያተች ሜዳ ናት እንግዲህ ጠገየቶ ፈረየት ብሎ በኋላ ጠገዴ ሀገረ በለው አለ። ጠገዴ ሀገረ በለው ጦሩ ዘገር ግብሩ ጦር መግቢያው በአምባሳ ጓዳ ሰልፉ ቀኝ መታጠቢያው ወርቅ ዳታ ብሎ ሰይሞ እንግዲህ አኖረው እንግዲህ አበበሽ አፈራሽ ይላል እንግዲህ በግዕዝ በአማርኛ ግን ጠገዴ ሀገረ በለው ጦሩ ዘገር ግብሩ ጦር ተባለ። በአማርኛ ግን ጸገየቶ ፈረየት ይላታል ታብባለሽ ታፈራለሽ ብሎ ነው እንግዲህ የሰየማት ራሱ እንግዲህ ኪሜዳ ባየ ጊዜ ዘልቆ እንግዲህ ነፋሻ ናት ሜዳ ናት ወለለል ትላለሽ በኋላ ንፋሷም ጣፋጭ ናት ፀሐይዋም ደግሞ ቅዝቃዜ ያላት እንግዲህ እንዲያው ህይወት ምታረካ ስትሆን እንግዲህ ሰውነቱ ሲያረካ በኋላ ጠገየቶ ፈረየት አለ እንግዲህ እና ጠገዴ አላት በኋላ ጠገዴ ሀገረ በለው አላት በኋላ ና የተመጣው እሱ ነው እንግዲህ ማለት ነው እንግዲህ በለዋን ሱቶ እንግዲህ እሱ ነው ያቀነው የጠገዴ አሁን እንግዲህ ዘማቹ እንግዲህ ግብር አይከፍልም አሁን አሁን ከኢጣሊያ ወደዚህ ይሄ ከገባ ወደዚህ አሁን ነው እንጂ ግብር የሚከፍል ዘማች የዘመተ እንግዲህ ግብር አይከፍልም እንግዲህ ጦሩ ዘመቻ ሲባል ግን ይታወይ ይዘምታል እዚያ በኋላ ይመለሳል ዳውላቁና የሚባል ይል ነበር በኋላ እህል እየተሰፈረ ነው እንግዲህ ቀለውም ይበላ የነበረ ዘማቹ እንደ ደሞዝ ነው እኮ እና እሱ ዛሬ ቀርቷል እና እንደዚህ አድርጎ ነው እንግዲህ ያቀናው ከዚያ በኋላ እሱ ሞተ እሱ ሲሞት ደግሞ ፍላስማን አለው ፍላስማን ገዴውን የሚባል ያዘው እና እሱ ነገሰባት እንግዲህ ነግሶባት እዚህ ማስከኞ ገበያ ብቻናት እንግዲህ እሱ ሰፈር መጥቶ በኋላ ከለውና በለው ማን አጠፋቸው ፍልስ ፍልስ የሚባለው አሲ አምደ ሲሆን ከኢትዮጵያ ርስት ነቅያቸዋለሁ አፍልሻቸዋለሁ ህይወታችሁን ምሬያቸዋለሁ ርስቱን ግን ነቅያቸዋለሁ ስላሏቸው ፍልስ ይባላሉ አፈለሷቸው ከኢትዮጵያ ርስት የላቸውም በሚልበት ፈላሻ ይባላሉ እስካሁን ድረስ ፈላሻ ይባሉበት ታሪኬ ነው እና ጉዲት በጉዲት መንግስት ወልቃይት-ጠገዴ ወገራ ስሜን በሙሉ ጠፍቶ ስለነበረ ፈላሻ ይዞ ስለነበረ በአጼ ኢሳቅ ዘመነ መንግስት አቀኑት ወልቃይት ወልቃ ብነቀረች አሏት የበለው ልጆች እንግዲህ የተሰደዱ እንግዲህ መደባይታ በርስ ትግራይ ተሰደው ነበር ከተሰደዱ በኋላ በአጼ ኢሳቅ ዘመነ መንግስት እንግዲህ አገራችን እናቅና አረንዴት ብለው በኋላ በዚህ በወገራ አድርገው ወርደው እንግዲህ በዚህ አድርገው በኋላ እዚህ በረሃ ሰፈሩ በረሃ ሰፍረው ሲያበቁ በኋላ ሰላይ ሰደዱ ሰላይ ሰዱ ደመቅ ብሎ እንግዲህ ሰራዊቱ ብዙ ሆነ እዚያ በኋላ እንግዲህ በጋብቻ አታለው ገብተው በኋላ እንግዲህ በፎከራ ፎክረው እንግዲህ ገደሉት ገለው እንግዲህ ስምንቱ ናቸው እንግዲህ አውሮች የነበሩ እንግዲህ ስምንቱ የጭፍራላቸው በኋላ ይህን ቦታ ተማድበው ያዙት አሁን እንግዲህ ርስት በርስት በርስትነት በጉልትነት ያዙ አብርሃም እነ ዘአማን እነ እንግዲ አግዚ እነ አግኒ እነ አምባኑ እነ አባ ናቸው ነደረሰው እንት ዘሃሪያ ደላ ደረጉ አገራቸውን ያዙ ጠገዴን ያዙ ጠገዴን ያዙ በወልቃይት አካባቢስ እንዴት ነበር ሁኔታው በዛን ሰዓት አልቀናም ነበር አልቀናም ጠገዴ ቀና እንግዲህ ጠገዴ በቀና እኮ በ50 አመቱ ነው በ60 አመቱ ነው የቀና ወልቃይት እንግዲህ ወልቃይት የቀና ባጼ ቢደ ማርያም ነው ባጼ ቢደ ማርያም ነው የሚሉን ካጤ ኢሳቅ የቀጠለው መንግስት
እስክንድር ነው ከእስክንድር እንትን እንድሪያስ ነው ከእንድሪያስ የቀጠለው መንግስት ዘርዓ ያዕቆብ ነው ከዘርዓ ያዕቆብ የቀጠለው መንግስት በኢደ ማርያም ነው የዘርዓ ያዕቆብ ልጅ ነው በበኢደ ማርያም በ62 ዓመት ተገዲ በቀና በ62 ዓመት ወልቃይትን አቀረ አነባየ በራበላለሁ ሁሉ ለብላን ባልቋስ ይባባቲ በእናቴ ወልቃይቴ ነኝ ተገደና የወልቃይት በጠገደ ቀድማን የተቋቋመችው በአጼ ይስሐቅ ጊዜ ይላሉ ወልቃይት ደግሞ ከ60 ዓመት በኋላ ነው የተቋቋመችው ይላሉ ወልቃይትኛ ወልቃይት ነው ምን ለምን ወልቃይት በልጃባሻ ያለ ወልቃይት ረተቷል በብረተው ገጠሙ እንደዚህ እኔም ቀድም እኔም ቀድም ተብሎ ገጠሙ በሲሩ በሲሩ በመንግስት አይነት ማምሲሩ በታወት መጡ ታወት መጡ ካዛ ኢየሱስ ይቀድማል ወልቃይት ካዛ ኢየሱስ እገሌ ተከለው አይባል ህዋን ነው የተከሉ ይባላል በካዛ ኢየሱስ ቀድመው ገብተዋል ለካዛ ኢየሱስ የሚቀድመው ጠገዴ ታጣ ወልቃይት ቅደም ተብሏል በልጃመቻ እያለ በካዛ ኢየሱስ ረትተዋል በተክርስቲያን ካዛ ኢየሱስ እገሌ ተከለው ይባላል ባህታዊ ነው የተከሉ ይባላል ሎሚ ዝም ብሎ የሚለቀመ በረሃ ወፍ ዘራሽ ዝም ብሎ በረሃ ነው ሎሚ ትርንጎ ይለቀማል ያዲያ ህዋን ነው የነበሩበት አ የሸሹ እንጂ ገዳም ነው እንትን መረኩሴ ባህታ ማነው ድንግል ነው እንጂ ቄስ አይገባበትም አለም አይገባበትም በዚያ ረቱ ወልቃይት በገዳ በካዛ ኢየሱስ ረትተው ወልቃይት መጀመሪያ ገብቷል በካዛ ኢየሱስ በተክዛ በንጉሥ አድርገስማ ገሌ በገሌ መንግስ አንስማማ ሲሉ በቤተክርስቲያን ገቡ ደጀመቻያሌ ቤተክርስቲያን አምጡ ሲባል መጀመሪያ ካዛ ኢየሱስ ከጠገዴ ኮ ደጀመቻያሌ አዳራሽ ተደርጎ እኮ ወልቃይት ሰው እንግዲህ አዳራሹ ብዙ ነው ሰኞ ማነው ቅዳሜ እሁድ ሰኞ ማክሰኞ ነው አዳራሽ አራቱ ቀን አሙስ የቋሚ ነው አራት መቶ ማነው 20 ከብት ይርታል ለቋሚ አሁን ደጀወልቃይት እንግዲህ ግባ ሲባል ከዚህ ፈርሶች መጣ ዱላ እየተመታ ነው የሚገባ ወልቃይት አንገባም ተመታን አንገባም ብሎ ኮርቶ ብቻ ደጀባኮን የሚባል ልጃች ወልቃይት መሪ ናቸው ደጃቻ አሉ ቃይ ወልቃይት አንገባም አሉ ሲሏቸው ደጀባኮን ምን ወልቃይት አንገባም ያለ ሲሏቸው አይ ወልቃይት ኩሩ ነው አንድ ቀን ተመቶ የሚበላ ሰባት ቀን ጦም ማድረ የሚመርጣል አሏቸው በጓዳ ግባቸው አሉ በጓዳ ግባቸው በጓዳ ገቡ ተበሉ ተጠጣ አሁን ሁሉ የወገራ ሰው ሲቀድ ድግ ነበረ ያ ደጀመቻ ያለ ስጋ ነገር በድጉ እየቋጠረ የሚወጣ አሁን ደጃዝማች ባቸው ደጀመቻ ያለ ቤት ወልቃይት ሰው ኩሩኛ ኩሩ ነው ብሎ እኛ ላሁ አሁን በድጉ ስጋ አይቋጥርም አንድ ሰው ሳይቋጥር በቃ ወጣ እውነትም ኩሩ ነው ወልቃይት ተብሎ በኩራቱ የተመሰከረልን ነው አገራችን ወልቃይት በኩራቱ እውነትም ኩሩ አገር ደጀመቻ እያለ የወልቃይት ጠገዴ ባላባት ነኝ። እኔ ጠገዴ በ1920 ዓመተ ምህረት ጠገዴ ደባስክንድሽህ መድኃኔዓለም ከሚባል ተወለድኩኝ። ጠገዴ 200 ዓመት ቆይቶ ነው ወልቃይት በኋላ። አዎ ቀዳሚ ወልቃይት ጠገዴ የሚባል እኮ የቅኙን መሰረቱ ነው ወልቃይት ጠገዴ እንጂ ጠገዴ ወልቃይት አይባልም። ቅኙ የወልቃይት 200 ዓመት ይቀርባል። እነ ካዛ ኢየሱስ ሌሎች ሟሉ የተተከሉ የሚባሉ በድሮ ሰብለ ወንጌል ናት። ማን ስለ ወንጌል ማን ነበር ጻድቁ ሐነሳ ስለ ወንጌል የማያገባት እዚህ ወልቃይት እንትን እዚህ ካዛ ተሻገረ ጻድቀ ስለ ወንጌል እንግዲህ የደጅ ሀገረ መስቀል ልጅ እኮ ናት። ሰብለ ወንጌል እንግዲህ አጼ ጎሽ ዮሐንስ ለማን ይወልዳል? ለሐመልማል ወርቅ። ሐመልማል ወርቅ ማን ያገባታል? አዝማች ጸጋዘ ወልድ የሚባል ከዚህ የእንግዳ ጊዜ ልጅ እዚህ አቅኝ አሁን ካሏችሁ እንትና ጌዲዮን ገደለው የእሱ ልጅ እንግዲህ ጸጋዘ ወልድ ይባላል። በኋላ እንግዲህ አገባት እንግዲህ ጸጋዘ ወልድ ሰጡት። እንዲያውም ጎበዝ ነው በጋሻ ነው የሰጡት። እንግዲህ አጼ ጎሽ ዮሐንስ ሲሰጡት ለማን? ለምልምል ወልደ ጊዮርጊስ ወለደ። ምልምል ወልደ ጊዮርጊስ ለማን ወለደ? እንግዲህ ለደጃሽ ገረ መስቀል። ደጃ ገረ መስቀል ለማን? ለሰብለ ወንጌል፣ ለደጃሽ ጊዮርጊስ፣ ለደጃሽ ክፍለ ጊዮርጊስ የሚባሉ እንግዲህ ወለደ እንግዲህ እና
Sebelum wanjel mana agak buat tenggiri, aduk ahannya sahaja buat tenggiri. Aduk ahannya sahaja betul. Bazuara tenggiri, wajah wajara, ini abang ager tenggiri bazu, ya sebelum wanjel zirna tenggiri. Zag betul Allah dech mana? Ya. Bazu Allah dech. Awas waktu Allah dech, waktu mana bahala, andu tenggiri, kepala juri sa, degiash kepala juri sa mibaruko. Yang nyazir nih, kau hanya semacam degi seorang aja nak balik, balar lagi. Ayah nak zi, tuh kau ayah nak zi, azmai zi Mikael, tuh shua ayah nak zi abba mulu, zaman tu selamat ayah hulu, lantai na, sabat kemis, asrawat kemis, harus semua iya tu selama iya mata, kau mau begitu niat nak guru, kau mula sahro, wala Welkait, tegede, guangku bermelas. تكذي بفسس لان تنال الزرخ براهو بكبل النت دقاو بيجيك النت باركن الله التوال ما اللي باركو نقص آسي إياسو آيا ناقزي مانا نيولد آهو آيا ناقزي مانا نيولد إمائي مانا نتولد دجاي جورجيس دجاي جورجيس مانا نيولد أتولد هادنا ولتا جورجيس ولتا جورجيس ينيا يافرسوش يتالروش يولروش نات de atol doad de jagiorgis na maye de jagiorgis de jachailu de jainugusi ngidi sabat de jazmach wonde doad ne mi bad de sadali awun de jay sadali de jachailu de jach awun de jachailu de jay gabra maryam de jay gabra maryam da gusa qemse yegezu لولقاي انتنا Welkait تقرأي جزاتهم تكجاي شاكر من راس عبوس على قرطهم بلونه دجاي غير ما رأي ما نت لقو ساق مسوب مولو يجازو نسويه ونسوي نبرو بزوج هذا كريستيانة تسرونا شو اليوم كسادا ما رأي متبار كجوز مهندي سامتهو سلاسرات بزمناوي زاري انتونو بيتك كريستيانو افرنجي كاتالونجي Antara ini betulnya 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 mana lela mana lela, anda tu sekarang jazah rehulu. Antara ini dikahana tu masyarakat, mula macam serat anda tapi kan katuh hulal lah. Naa, antara ini katuh risauchun kau yang dia anda heran dia ayuh, magerah magbiar anda berawanjing, kita tu risauch, mian itu bismu negara lah. Naa, walaam dia pun nazi nade jahe bosu tak abelau, tarafunas kabrau. ی منورون آچو نسوسارلو یه طرف بمنم آینت علتن کم نبر نه آخون گن انگلیز سیلک ل سودان سودانوش نمو سیماتو بزو یه تکرار کردن مول کایتوش بزو یه تکرار کرو بزو یه تکرار کرو یکویه اندیاوم انداگات آمی دجام اشتایه گولای رجای گولاله یه رجای گوشیاری دیگه ماله تنو بزی چی بزیه نگر بتام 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 یه تکرار کارو اندو یه تکرار کارو اشکار و چاچو یه سر دارو چاش کبروت نبره یه نگری تگری نه Welkait اندنو نگری نه زرایی اندنو نگری که اون نگری نه انتنام رجای سرال نیوی زرنگو دانگری هتگری نگری زم از ماهی زماریامی ولد دارلو نگری Dagmu ada mungkin, enten wajar ada mungkin boleh dalu. Dia umum ko, iftarai file, wajar ada muka. Zara bismillah daru ko, bagi aku kenatu, kuzenna wajar nak berungkiri. Bagi aku iftarai, bermista coba wajar ada itu. Wajar ada muka, anna wajar ungkiri. Lagi cara dia itu syairan, undu moshna coba. Ya sol dah, zara nak coba ungkiri. Na, ya bismillah daru mesti wajar ada itu mungkin baru, ungkiri. Ya, terai felak dijinak cum. Hari hari kalah nak cum. Beri beri kalah boleh dah lobi lobi halah. Jadi cikgu nak tu, kemudian nak deras hidup nak barang. Doa lu dia beli lu nak ingat doa lu dah ikut. Dah dah alamin. Akal siap. Terus lagi tol di imbas. Berdi sahun sarka. Masafun di. Beli makalian sarka. Masafun di bal imbas. Doa lah ibal, doa lah tarat abdi ayam lah, Welkait. Kau, nuan wajah,
نازمشدن که نه آوان که کل تیولش ازم کوچه دیم تولیو دو علا تبلو دارن تو جن داشت گرو سگریو انتونو سعدی سا نه تا زری نصفی دو علا دبالالو انتا با عال دجا گوشو او دجا گرمارم او دجا کم خو او دجا تلر او نه تا بلمان ما اکاس دجا اجی دو علا تحلی کلی ناو اینا فلنو نحنالو انتا هیل عبسون وسيجهم يمزان شو متسندوا እንደዚህ አርጓ ቀንተው ነው ስካሁን የቆዩ ወይ ያው ስካሁን ደሞ እስከ 28 ድረስ ጣሊያን ደሞ አሁን አቸንፎ እስኪ ሄድ ድረስ ወዶዲ አጥራ መለሳል ይሄዱም እንጂ እስከ እምነ ሀጀሩ ተሬ ሁሉ በእኛ ዘበኛ ነበር የሚጠበቀ ነበር። አዚያም ደሞ ቆይፋ ሀገራችን ደሞ እንደገና ተስተካክላ ያው አስመራ ተከላይ ለብቻው ሲለይ በንጉስ ኃይለ ስላሴ ደሞ አዚ ሀተ ከዚ ወዲ ያው ባንድነት ነው የምንኖረው ባንድ ቋንቋ ባንድ ባህል ነው እስካሁን የቆየ ነው። ባንድ ማረሻ ማለት ነው በርሃውን ጥቁር መዘጋው ላን ላይ ነበር ስራ ቆየ ነው አሁን ነው ልጅነት የመጣው ሄዱ ቢላቸው ደርሶ ቀኑ ህዝብን በአይፋ ሊያሳምኑ ኃጢአተኞች ጋር አሉት በላም